በአንድ ወቅት ቢል ጌትስ ካንተ የሚበልጥ ሀብታም አለ ወይ ተብሎ ተጠየቀ። ልብ በሉ ቢል ጌትስ ቁጥር 1 ሀብታም በነበረበት ወቅት ነው። እንዲያ ተብሎ ተጠይቆ የሰጠው አስገራሚ ምላሽ መሳጭና አስተማሪ ነበር። እንዲህ ነበር ታሪኩ። ከብዙ ዓመታት በፊት ነው ቢል ጌትስ ኒውዮርክ ኤርፖርት ውስጥ ጋዜጣዎችን ሲያይ አንዱ ጋዜጣ ላይ የተጻፈውን ርዕስ ወደደውና ጋዜጣውን ሊገዛው ፈለገ። ነገር ግን ምንም ገንዘብ አልነበረውምና ጋዜጣውን አስቀምጦ ሲሄድ ያ ጋዜጣ ሻጭ ጥቁር ልጅ ጠራውና ይህ ጋዜጣ ያንተ ነው ውሰደው አለው። ምንም ገንዘብ የለኝም ልገዛ አልችልም ሲለው ምንም ችግር የለውም ውሰደው ብሎ ጋዜጣውን ይሰጠዋል። ከሶስት ወራት በኋላም እዛው ኤርፖርት ሄደ። እናም ከዚያ ጋዜጣ ሻጭ ጋር በድጋሚ ተገናኘ። በአጋጣሚ አሁንም ይህ የዓለማችን ቁጥር አንድ ሀብታም ጋዜጣ ሊገዛ ፈልገው ገንዘብ አልነበረውም ደሃ ነበርና፣ አሁንም ልጁ ጋዜጣውን በነጻ ሰጠው። አሁንስ ደግሜ አልቀበልህም ቢለው ምንም ችግር የለውም ውሰደው ሰጥቻለሁ ብለው ጋዜጣውን በነጻ ለሁለተኛ ጊዜ ሰጠው። ከ19 ዓመታት በኋላም ቢል ጌትስ ሀብታም፣ ተጽዕኖ ፈጣሪና ታዋቂ ሆነ። በዚህ ጊዜ ልጁን አግኝቼ ብድሩን ልመልስለት ብሎ ማፈላለግ ጀመረ። ከአንድ ወር ፍለጋ በኋላም አገኘው። ማን እንደሆንኩ ታውቃለህ ብሎ ሲጠይቀው ያ ጥቁር አሜሪካዊ ጋዜጣ ሻጭ አዎ፣ ዝነኛው ሀብታሙ ቢል ጌትስ ነህ አለው። ቢል ጌትስም ከብዙ ዓመታት በፊት ሁለት ጋዜጦች በነጻ ሰጥተኸኛል፣ እናም ብድርህን ልመልስልህ እፈልጋለሁ። ስለዚህ የምትፈልገውን ነገር ሁሉ ንገረኝና ላድርግልህ ይለዋል። ጋዜጣ ሻጩም ምንም ነገር ብታደርግልኝ ብድሬን መመለስ በፍጹም አትችልም ይለዋል። ባለጸጋውም በጣም ተገርሞ ለምን እንዴት ይለዋል። እሱም እኔ የሰጠው ድሃ ያለው ካለኝ ላይ ቀንሼ ነው፣ አንተ ግን የምትሰጠኝ ሀብታም ሆነህ ከተረፈ ላይ ነው። ስለዚህ ብድሬን በፍጹም ልትመልስልኝ አትችልም ብሎ ኩም አደረገው። ታሪኩ ይሄ ነው። ቢል ጌትስም ለጥያቄው በእርግጠኝነት ያ ልጅ ከኔ የበለጠ ሀብታም ነው ሲል መለሰ። ሰውን ለመርዳት የግድ እስኪተርፈን ድረስ መጠበቅ የለብንም፣ ካለን ላይም ማካፈል የበለጠ ዋጋ አለው። በእርግጥም ከዚህ ታሪክ ብዙ እንማራለን። አንደኛው ያንን ድሃ ቢል ጌትስ የተባለ ወጣት ምን ያህል ማንበብ እንደረዳውና እንደደገፈው ነው። ሀብታም ከመሆኑ በፊት ዕውቀትን ሀብቱ አድርጎ ነበርና እነሆ ተሳክቶለታል። ደካማ ሰው አያነብም ያለው ማን ነው? እያነበብን ከዚያም ለምንፈልገው ነገር የሰው ዓይን ቢገርፍንም ምንም አይነት ችግር እንደሌለው ይሰማን። ዛሬ መብላት፣ መጠጣት፣ መልበስ፣ መጫማት የማንችላቸውን ነገሮች ሁሉ እያየን ብንቁለጨለጭ እነርሱንም የፈጠረውና የሠራው ሰው ነውና አንጓጓ። ነገ የእኛ ተራ ይሆናልና እነርሱም ቁሳቁሶቹ የእኛ ሀብቶች፣ የእኛ ውርሶች ይሆናሉና። ሌላው ትምህርት ሰው መናቅ የለብንም። ያልጠበቅነው ሰው ያልጠበቅነውን በረከት ይዞልን ይጠብቀናል። ድሆች ነን ብለን ብናስብ እንኳ ሀብታም መሆናችንን በኪሳችን ሳይሆን በልባችን ሀብት መግለጽ እንችላለን። ሀብታሞችና ባለጸጎች ይለያያሉ። ሀብታሞች የቁስ ብቻ ሊሆኑ ይችላሉ፣ ባለጸጎች ግን የሐሳብ፣ የእውቀት፣ የብስለትና የጸጋ ናቸው። ጥበብና ማስተዋል የባለጸጎች ናትና። ሌላው ነጥብ ሁለቴም ሦስቴም አራቴም ከዚያ በላይ ስጡ እንጂ ቸርነታችሁን በፍጹም አታጓድሉት። ሌላው ከአስራ ዘጠኝ ዓመታት በኋላ ነው ቢል ጌትስ የተሳካለት። 19 ዓመት ጉድ ይመስላል፣ ግን ይቻላል። ትዕግሥትና መቻሉን ብቻ ይስጠን። ሌላው ሰው ያደረገላችሁን አትርሱ ነው። ውለታችሁን ክፈሉ። በዚህ ሁሉ ግን ሀብታም መሆናችሁን ዕውቁና ባለጸጎች የምትሆኑበትን መንገድን ፈልጉት። በዚያውም 19 ዓመት ሙሉ ለሰው እያደረጋችሁ ለራሳችሁና ለቤተሰቦቻችሁ ለውጥ የማታደርጉ አትሁኑ። አስቡበት። ቁጭ ብላችሁ ያንን ባለጸጋ ወይም ቢል ጌትስን ለ19 ዓመታት አትጠብቁት። ሌላው ደግሞ ባለሀብቶች ወረድ ብላችሁ ስሩ። የደገፋችሁን ማኅበረሰብ በፍጹም አትርሱት። በድህነታችን ውስጥ ሀብት አለ። በመሸማቀቃችን ውስጥም ለነገ የተቀመጠ ባለጸግነት አለ። አይዞን፣ ከባለሀብትነት በላይ ባለጸግነት እጅጉን ይበልጣል። ሰናይ ቀን ይሁንላችሁ።